ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። እንግዲህ ፍሬሽ ማትማቲክስን ያያየን ነው ያለነው ማለት ነው። በዚሁ አጋጣሚ ለፍሬሽ ናቹራል ስትሪም ተማሪዎች ማለት ነው ለጀነራል ፊዚክስ የተዘጋጀ ሌክቸር ስላለ ፕሌሊስቱ ላይ ገብታችሁ መመልከት ትችላላችሁ ማለት ነው። በጣም ብዙ ቪዲዮዎች ናቸው 104 ቪዲዮ ነው ያሉት። እነዛን ሙሉ መመልከት ትችላላችሁ ማለት እንወዳለን ማለት ነው። ሐሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን ማለት ነው። ዛሬ እንደተለመደው እንግዲህ በዛ ያሉ ጥያቄዎችን ባንድ ላይ አድርገን እንሰራለን ማለት ነው። የመጀመሪያው ትሩ ፎልስ ነው 11 ጥያቄዎችን የምንሰራው ማለት ነው። አብረን እያየን እንሄዳለን ማለት ነው። እንግዲህ ጊዜ ካለን ደግሞ በተጨማሪ የምንጨምራቸው ጥያቄዎች ይኖራሉ ማለት ነው። የመጀመሪያውን ጥያቄ ስንመለከት ምንድነው the set this one ነው የሚለን። እንግዲህ ይሄንን ሴት ትመለከታላችሁ ማለት ነው። ይሄ ሴት ምንድነው is the subset of empty set ነው የሚለን። this is false ነው የምንለው ማለት ነው። ምክንያቱም ይሄ በነገራችን ላይ ይሄንን empty set ብላችሁ እንዳትወስዱት ነው የምለው ማለት ነው። ምክንያቱም empty set ሊሆን የሚችለው ይሄ የውጩ ከርሊ ብራኬት ወይንም ብራስስ ቢጠፋ ኑሮ ነበር ማለት ነው። ይሄ empty set አይደለም ማለት ነው። it is not empty set ነው የሚሆነው ማለት ነው። ስለዚህ ኢምፒቲ ሴት ለማንኛውም ሴት ሳብሴት ስለሆነ ይሄኛውን ከኢምፒቲ ሴት ጋር አመሳስላችሁ በፍጹም ከዚህ ጋር እኩል እንዳታረጉት ማለት እንወዳለን ማለት ነው። ስለዚህ ይሄ ኢምፒቲ ሴት ነው፣ ይሄኛው ግን ነን ኢምፒቲ ሴት ነው ማለት ነው። ስለዚህ ይሄ ነን ኢምፒቲ ሴት የነበረው ለኢምፒቲ ሴት ሳብሴት ይሆናል ማለት ይሄ በፍጹም የማይሆን ነገር ነው። ኢትስ ፎልስ ብለን እንጽፋለን ማለት ነው። ሁለተኛው ምንድነው ኢምፒቲ ሴት ኢዝ አን ኤሌመንትስ ኦፍ ዚስ ዋን ነው የሚለው ማለት ነው። እንግዲህ ይሄንኛውን ሴት ተመልከቱ። ዝላይ ማሁን ይሄኛውን ሴት በምትመለከቱበት ጊዜ እንደዚሁ ኢምፒቲ ሴት አለ ዝላይ እንደምትመለከቱት ማለት ነው። ነገር ግን ይሄ ኢምፒቲ ሴት ግን በሌላ ከርሊ ብራኬት ነው ያለው። ይሄ ኢምፒቲ ሴት ለዋናው ይሄ ለሰማያዊው ማለት ነው ለውጩ ስብስብ አባል አይደለም ማለት ነው። ምክንያቱም ይሄኛው ይሄ በአጠቃላይ ነው አባል የሆነው ማለት ነው። አባል ሊሆን የሚችለው ምንድነው? ይሄ አሁን ማሰምርበት ይሄ በሙሉ ነው የሚሆነው ማለት ነው። ማለት ነው ከርሊ ብራኬት ዘ ሴት which contains ኢምፒቲ ሴት ማለት ነው። ይሄኛውን ኢምፒቲ ሴቱን የያዘው ሴት ነው ለዚህኛው ስብስብ የሚሆነው ብለን ነው የምንሄደው ማለት ነው። ስለዚህ it is ፎልስ ብለን እንጽፋለን ማለት ነው። ለምን ፎልስ ሆነ ብትሉኝ ይሄኛው እውነት ሊሆን የሚችለው ይሄን ከርሊ ብራኬት ብታጠፉት ማለት ነው። ይሄኛውን ከርሊ ብራኬት እናጥፋው፣ ይሄኛውንም ከርሊ ብራኬት ብናጠፋው ኖሮ it is true ይመጣልን ነበር። ነገር ግን እዚህ ላይ ከርሊ ብራኬት ስላለ it is false ብለን ነው የምንጽፈው ማለት ነው። በሶስተኛ ደረጃ የምንመለከተው ምንድነው ኢምፒቲ ሴት is the subset of this one ነው የሚለን ማለት ነው። ይሄንንም ስትመለከቱት አሁን ኢምፒቲ ሴት ለማንኛውም ሴት ምንድነው ሳብሴት ነው ብለን የተነጋገርነው ማለት ነው። ስለዚህ እዚህ ላይ አሁን እዚህ ላይ ልብ ማለት የሚጠበቅባችሁ ነገር ምንድነው ይሄ ኢምፒቲ ሴት ስላለ አይደለም ይሄኛውን ሳብሴት ነው ብለን ይሄር ነው ማለት ነው። ይሄ ሊሆን የሚችለው ምንድነው ከርሊ ይሄኛው ምን ሊሆን የሚችለው ምንድነው ኤሌመንት ብንባል ኑሮ ማለት ነው። ይሄኛው ይሄ ሳብሴት የሚለው በኤሌመንት ቢተካ ኑሮ ማለት ነው። አን ኤሌመንት ሶፍት ተብሎ በዚህ በኩል ቢመጣ ኑሮ ትሩ ይመጣልን ነበር። ነገር ግን እዚህ ላይም ትሩ ነው የሚመጣው ምክንያቱም ኢምፒቲ ሴት ለማንኛውም ሴት ንዑስ ስብስብ ወይንም ሳብሴት ስለሆነ ማለት ነው። ስለዚህ ከዚህ ጋር በፍጹም እንዳታገናኙት ማለት እወዳለሁ ማለት ነው። ይሄ ኢምፒቲ ሴት ስላለው አይደለም ይሄኛው ኢምፒቲ ሴት ኢዝ ዘ ሳብሴት ኦፍ ዚስ ዋን ያልነው ማለት ነው። ስለዚህ ይሄን በፍጹም እንዳታገናኙት ማለት እንወዳለን ማለት ነው። ዘን ኢት ኢዝ ትሩ ብለን እንጽፋለን ማለት ነው። ያ ማለት ነው ይሄ ኢምፒቲ ሴት ቢኖርም አልኖርም ይሄኛው ኢምፒቲ ሴት ቢጠፋ ራሱ ይሄኛው ትሩ ነው የሚሆነው ማለት ነው። ስለዚህ ምንም ግራ መጋባት የለባችሁ ማለት ነው። ኦኬ በአራተኛ ደረጃ የምንመለከተው ምንድነው ኢምፒቲ ሴት ኢዝ ዘ ሳብሴት ኦፍ ዚስ ዋን ነው የሚለው ማለት ነው። የላኛውን ለምሳሌ አሁን በአጠቃላይ ይሄን አሁን ይሄ እንደ አንድ ስብስብ ነው የሚወሰደው። ልብ በሉ አሁን ይሄኛውን ይሄውን ስንት ኤሌመንት ነው ያለው? ይሄ ስብስብ በአጠቃላይ ስንት ኤሌመንት ነው ያለው? አንድ ኤሌመንት ነው ያለው። ያም ኤሌመንት ማለት ነው ዘ ሴት which contains this one ማለት ነው። this one and this one ማለት ነው። ስለዚህ ይሄ አንድ ኤሌመንት ነው እንጂ ያለው ሁለት ኤሌመንት አለው ብላችሁ በፍጹም እንዳትሳሳቱ ማለት እንወዳለን ማለት ነው። ስለዚህ ኢምፒቲ ሴት ለማንኛውም ሴት ንዑስ ስብስብ ነው ተብለን ስለተነገረ it is true ብለን ነው የምንጽፈው ማለት ነው። ዘን it is true ብለን ጻፍን ማለት ነው። አምስተኛውን በተመሳሳይ ሁኔታ ትሩ ነው የሚመጣው። እዚህ ላይ አሁን ተመልከቱት። ይሄኛው ልብ በሉ። እዚህ ላይ አሁን ይሄኛውን ስብስብ ተመልከቱ። the set which contains the set ኢምፒቲ ሴት ነው የሚለው እንግዲህ ይሄኛው ነው ኤሌመንት የሚባለው። እንግዲህ ይሄኛው አንድ ኤሌመንት ነው። ይሄኛው የስብስብ መግለጫ ነው ማለት ነው። ይሄ ሰማያዊ የስብስቡ ወይንም የሴቱ መግለጫ ነው። ኤሌመንቱ ደግሞ ማን ነው ማለት ነው? እቺ የውስጠኛው ኢምፒቲ ሴት ሳይሆን ይሄን በአጠቃላይ ከነ በቢጫ መልክ የተጻፈው ነው የምትመለከቱት ማለት ነው።
ዘን ይሄን በአጠቃላይ እንግዲህ ይሄ ስብስብ ለዚህኛው ንዑስ ስብስብ ነው ወይንም ሳብሴት ነው የተባለው ማለት ነው። ስለዚህ ይሄን ስንመለከት ምንድነው ይሄኛውን ተመልከቱ እዚህ ላይ ተመልከቱ ይሄ ምንድነው ኤሌመንት ነበረ። ስለዚህ ይሄኛውን ኤሌመንት ወደ ንዑስ ስብስብ ለመቀየር ምን ማድረግ ነው የሚጠበቅብን ብለን የተነጋገርነው ይሄኛው ወደ ሴት ውስጥ መክተት ማለት ነው። ይሄኛውን ሴት ውስጥ ከተት ነው ከዛ ዘን ኢት ኢዝ ትሩ ይመጣል ማለት ነው። ይሄኛው ልክ ይሄኛው ነው በንዑስ ስብስብ መልክ ከተን ያመጣ ነው ማለት ነው። ዘን ኢት ኢዝ ትሩ የመጣው ለዛ ነው ማለት ነው። ስለዚህ ግራ መጋባት የለብንም ማለት ነው። ይሄኛው ምክንያቱም ይሄኛው አባል ስለሆነ አባላቱን በከርሊ ብራኬት ወይም በብራስ ከተን ንዑስ ስብስብ ይሆናል ማለት ነው። ኦኬ በስድስተኛ ደረጃ የምንመለከተው ምንድነው the set which contains 1 ነው የሚለን። ይሄኛው ልብ በሉ አሁን እዚህ ላይ is an element of power set of the set of integer ነው የሚለን። አሁን እዚህ ላይ እንግዲህ ስለ ፓወር ሴት ከዚህ ቀደም አውርተናል። የናቹራል ነምበርን ይመስለኛል ባለፈው ያየነው የኢንቲጀርሳ ምን ይመስላል የሚለው ነገር አብረን እንየው እስቲ። እዚህ እንመለስና እንመልከተው። እንግዲህ ኢንቲጀር የሚባለው እንግዲህ በፓርሻል ሊስቲንግ ልክ በዚህ ፎርም ነው የሚጻፉት ማለት ነው። ያ ማለት 0 1 2 እያለ ወደ ፖዚቲቭ ኢንፊኒቲ ይሄዳል። በኔጌቲቭ ኢንፊኒቲ ደግሞ -1 -2 እያለ -3 እያለ ወደ ኔጌቲቭ ኢንፊኒቲ ይሄዳል ማለት ነው። ስለዚህ የዚህኛውን ስብስብ ወይንም ሳብሴት እናወጣለን መጀመሪያ ላይ ማለት ነው። ከዛ በኋላ የሁሎቹም ሳብሴቶች ስብስብ ምን ተብሎ ይጠራል ማለት ነው? ኢት ኢዝ ፓወር ሴት ተብሎ ይጠራል ነው ያለው። ስለዚህ ፓወር ሴታችንን እንጻፈው እስቲ። ፓወር ሴታችን ይሄን መልክ ነው የሚይዘው። መጀመሪያ ከዚህ እንነሳ። ከዚህ ስነሳ ምን አለ ኢምፒቲ ሴት ለማንኛውም ሴት ምንድነው ስለሆነ ኢት ኢዝ ሳብሴት ስለሆነ የመጀመሪያ ጻፍ ነው ማለት ነው። ከዛ ፖዚቲቮቹ በዚህ መልክ ይጻፋሉ ማለት ነው። ልክ በዚህ መልክ ልክ እንደዚህ እያደረግን ጻፍናቸው። ዘ ሴት which contains 0 ዘ ሴት which contains 1 ዘ ሴት which contains 2 እያደረግን ዘ ሴት which contains 3 ዘ ሴት which contains 4 እያል ልክ እንቀጥላለን ማለት ነው። ከዛ በተጨማሪ ደግሞ እንደዚሁ ሁለት ኤሌመንትም እንደዚሁ ሲኖረው ማለት ነው። የማንና ማን ይሄኛውን 0 እና 1 እናደርጋለን። ይሄን 0 1 አደረግን ማለት ነው። ከዛ 0 2 እናደርጋለን። ከዛ 0 3 እያደረግን እንሄዳለን ማለት ነው። ከዛ በተጨማሪ ደግሞ እንደዚሁ ሶስት ኤሌመንት ሲኖረው ደግሞ 0 1 2 እያለ ልክ በዚያ ፎርም ነው እያወራችሁ የምትሄዱት ማለት ነው። ልክ እንደዛ እያደረጋችሁ ትቀጥላላችሁ ማለት ነው። ስለዚህ በኔጌቲቭ ፓርቱም ልክ እንደዚህ ፎርም ይይዛል ማለት ነው። ስለዚህ ወደ ጥያቄያችን ስንመለስ ምንድነው የሚለን? ዚስ ዋንን ተመልከቱ ይሄኛው ማለት ነው። the set which contains 1 is an element of the power set of the set of integer ነው የተባለው። እንግዲህ ይሄ ፓወር ሴት ኦፍ the set of integer ማለት ወይንም p of z የሚባለው እንግዲህ ይሄን መልክ ነው ያለው ማለት ነው። ስለዚህ ይሄ the set which contains 1 ማለት የዚህኛው አባል ነው የተባለው እዚህ ውስጥ ይገኛሉ የሚለውን ነገር ስንመለከት አዎ ይገኛል። ምክንያቱም ይሄኛውን ተመልከቱት እዚህ ላይ ተመልከቱ ምንድነው the set which contains 1 is an element of what power of z ማለት ነው። power set of the set z ማለት ነው። ዘን ልክ ይሄኛው ትሩ ነው የሚመጣው ማለት ነው። ይሄኛው እንግዲህ ትሩ የመጣበት ምክንያቱም ለፓወር ሴት ኦፍ ወይንም p of z ላይ ኤሌመንት ስለሆነ ማለት ነው። ዘን it is true ብለን ጻፍን ማለት ነው። ኦኬ ሌላው ምንድነው ሰባተኛው ስንመለከት the set which contains 1 is the subset of p of z ነው የተባለው። እዚህ ላይ ልብ በሉ። እዚህ ላይ አሁን እንግዲህ p of z ይሄ ነው የተሰጠን ማለት ነው። እንግዲህ የተጻፉትን እናጥፋቸውና ልክ ይሄኛው ነው የተሰጠን። እንግዲህ ይሄኛውን ስንመለከት ምንድነው the set which contains 1 is the subset of p of z ነው የተባለው። ያ ማለት ነው ይሄ ሴት ለዚህኛው ንዑስ ስብስብ ነው የተባለው ማለት ነው። እዚህ ላይ እንመልከት እስቲ። እዚህ ላይ አሁን 1 አለ አይደለ? the set which contains 1 አለ። ነገር ግን ይሄ ኤሌመንት እንጂ ንዑስ ስብስብ አይደለም ነው። ይሄ ኤሌመንት ነው የሚባለው። ስለዚህ ወደ ንዑስ ስብስብ ሊቀየር ከተፈለገ ወይንም እውነት እንዲሆን ከተፈለገ ምን መሆን አለበት ማለት ነው? እዚህ ላይ ሴት መግባት አለበት ማለት ነው። ልክ እንደዚህ አድርጋችሁ ሴት ከቱታላችሁ ማለት ነው። ልክ እንደዚህ ከሆነ ኢትስ ትሩ ነው የምታረጉት ማለት ነው። ነገር ግን ይሄ ሴቱ ስለሌለ ማለት ነው ይሄኛውን አጠፋ ነው ማለት ነው። ዘን ይሄ የለም ማለት ነው ኢትስ ፎልስ ነው የሚሆነው ማለት ነው። ዘን ኢትስ ፎልስ ብለን እንሄዳለን ማለት ነው። ልብ በሉ አሁንም ንዑስ ስብስብ እንዲሆን ከተፈለገ ኤሌመንቱን ሳይሆን የምንጽፈው ኤሌመንቱን በከርሊ ብራኬት ወይንም በሴት ነው የምናስቀምጠው ማለት ነው። በዛን ጊዜ ምን ይመጣልናል ማለት ነው? ኢትስ ንዑስ ስብስብ ወይንም ሳብሴት ይመጣልናል ማለት ነው። ኦኬ በስምንተኛ ደረጃ የምንመለከተው ምንድነው? ኢምፒቲ ሴት ኢዝ አን ኤሌመንት ኦፍ ዋት ፒ ኦፍ ኢምፒቲ ሴት ነው የሚለን ማለት ነው። የኢምፒቲ ሴት ፓወር ሴት እንግዲህ ማን ነው የሚለውን ነገር እንመልከት አብረን እዚህ ላይ እንመልከት። እንግዲህ ፒ ኦፍ ኢምፒቲ ሴት ማለት ነው ኢምፒቲ ሴትን ብቻ የያዘ ስብስብ ማለት ነው። እንግዲህ
ፒ ኦፍ ኢምፒቲ ሴት ማለት እንግዲህ ይሄ ነው ማለት ነው ፓወር ሴት ኦፍ ዘ ኢምፒቲ ሴት ማለት ነው ፓወር ሴት ኦፍ ኢምፒቲ ሴት ተብሎ ሲሰጠን ልክ በዚህ ፎርም ነው የምንጽፈው ማለት ነው አንድ ኤሌመንት ያለው ማለት ነው ዘን እንግዲህ ይሄ ኤሌመንት ማን ነው ኢምፒቲ ሴት ራሱ ማለት ነው ይሄ ኢምፒቲ ሴት ምንድነው ኤሌመንት ነው ማለት ነው ዘን ኢት ኢዝ ትሩ ብለን እንጽፋለን ማለት ነው ዘን ኢት ኢዝ ትሩ ብለን ጻፍን ማለት ነው ኦኬ ዘጠነኛውን እንመለከት ደግሞ ዘጠነኛውን ስንመለከት ደግሞ ምንድነው the set which contains ኢምፒቲ ሴት is an element of p of ኢምፒቲ ሴት ነው የተባለው ማለት ነው አሁን የምንመለከተው ይሄንን ነው ማለት ነው ይሄን የሚመስል ኤሌመንት አለ ወይ የሚለው ነገር እንመልከት እንደዚህ የሚመስል ኤሌመንት አለ እንዴ የለም አይደለ ይሄ እውነት ሊሆን የሚችለው ምን ሲሆን ነበር ማለት ነው እዚህ ላይ ከርሊ ብራኬት ሌላ ከርሊ ብራኬት ቢኖር ኑሮ ነበር ማለት ነው ነገር ግን የኢምፒቲ ሴት ፓወር ሴት ልክ በዚህ ፎርም ስለሚጻፍ it is ፎልስ ብለን እንጽፋለን ማለት ነው it is ፎልስ ብለን የምንለው ማለት ነው በዚህ አጋጣሚ ኦኬ አስረኛውን ስንመለከት ምንድነው the set which contains ኢምፒቲ ሴት is the subset of this one የተባለ ነው እዚህ ላይ ልብ በሉ አሁንም እዚህ ላይ ልብ ብላችሁ ተመልከቱ እዚህ ላይም አሁን the set which contains ኢምፒቲ ሴት is the subset of p of ኢምፒቲ ሴት ነው የሚለን ማለት ነው እንግዲህ p of ኢምፒቲ ሴት ማለት እንግዲህ ይሄ ነው ብለን ተነጋግረናል ይሄኛው ደግሞ እንደዚሁ ይሄኛው ማለት ነው ለዚህኛው ነው ስብስብ ነው ወይ ተብለን ስንጠየቅ ምንድነው it is false ነው የምንለው ማለት ነው ኦር ደግሞ it is true ነው የምንለው ምክንያቱም ምን መሰላችሁ ራሱ ሴቱ ነው አዝል ላይ ራሱ ሴቱ ስለሆነ it is true ብለን ነው የምንሄደው ማለት ነው true ነው የምንለው false ሳይሆን true ነው የምንለው ለምን true አላችሁ ብትሉኝ ይሄኛውን ራሱ ስብስብ ስለሆነ ማለት ነው ሌላ ኤሌመንት ቢኖረው ኑሮ ግን ሌላ ኤሌመንት ለምሳሌ አሁን ልክ እንደዛ አድርገን እዚህ ላይ 1 ቢኖር ማለት ነው ይሄ ብቻ ቢሆን it is false ነበር የምንለው ማለት ነው ኖ it is true ነበር የምንለው በዚህ አጋጣሚ ማለት ነው እዚህ ላይ አሁን ግራ መጋባት የለባችሁም እዚህ ላይ አሁን ማለት ነው እንደገና ልግለጽላችሁ መሰለኝ እዚህ ላይ እንግዲህ ትሩ ያለበት ምክንያት ምንድነው ስንል ምክንያቱም ይሄኛውን በአጠቃላይ ለምሳሌ አሁን ከዚህ ቀደም እንደተነጋገርነው እዚህ ላይ ልጻፈው ለምሳሌ አሁን ሴት ኤ ልክ እንደዛ አድርጌ ልጻፍ ልክ እንደዛ አድርጌ ምን ብዬ ጻፍኩኝ 1 ብዬ ከዛ 2 አድርጌ ሊድ ልክ ይሄኛው ሴት ማለት ነው ይሄኛው ሴት እንግዲህ ለራሱ ሳብሴት ነው ተብለን ተነጋግረናል ከዚህ ቀደም ማለት ነው ይሄን እንግዲህ ይሄንኛውን ሴት ሳትቀይሩት ማለት ነው ያ ማለት the set contains 1,2 is the subset of itself ማለት ነው ልብ በሉ እዚህ ላይ the subset of itself ስለሆነ ነው እዚህ ላይ አሁን ትሩ ያልነው ማለት ነው ይሄ ሴት ነው ይሄ ሴት ለራሱ ምንድነው ማለት ነው ሳብሴት ነው ማለት ነው then it is true ነው የምንለው ማለት ነው ኦኬ 11ኛው ስንመለከት ምንድነው the set which contains implicit set is equals to implicit set ነው it is false ነው የምንለው ምክንያቱም ይሄ ኢምፒቲ ሴት ሳይሆን ይሄ ሴት በውስጡ ኢምፒቲ ሴት ይዟል አንድ ኤሌመንት አለው ማለት ነው ይሄኛው አንድ ኤሌመንት አለው ነገር ግን ይሄኛው ግን ምንም ኤሌመንት የለውም then it is false ብለን እንጽፋለን ማለት ነው ስለዚህ 11ዎቹን ጥያቄዎች በዚህ መልኩ ካየን ወደ ቀጣዩ ጥያቄ እንሄዳለን ማለት ነው ኦኬ ይሄ ጥያቄ ምንድነው የሚለን if a is equals to the set which contains x such that x is an integer and x cubed is equals to x ነው የተባልነው then how many proper subset does a have ነው የሚለን እንግዲህ ይሄኛው ሴት ተሰጥቶናል እንግዲህ ይሄኛው ሴት ከተሰጠን በኋላ a ምን ያክል ፕሮፐር ሳብሴት ነው ያለው ነው የሚለን ማለት ነው ይሄ ምን ያክል ፕሮፐር ሳብሴት አለው ነው የሚለን ማለት ነው ምን ያክል ተዘርዝረው እና ማን ናቸው ኦር ደግሞ ብዛታቸው ብቻ ነው በነገራችን ላይ እዚህ የተጠየቀው ማለት ነው ስለዚህ ብዛታቸው ስንት ነው የተባልነው አብረን እየሰራን እንሄዳለን ማለት ነው ምንድነው የምንሰራው ይሄንኛውን ሶልቭ ማድረግ ነው ማለት ነው የኤክስን ቫልዩ መፈለግ ማለት ነው ስለዚህ አብረን እየሰራን እንሄዳለን ማለት ነው x cubed is equals to x ነው የተባልነው በነገራችን ላይ ይሄ x is an integer ነው የተባልነው እዚህ ላይ ዶሜን ብላችሁ መውሰድ ትችላላችሁ ማለት ነው የመስሪያ ክልላችን ምንድነው x ምንድነው ኢንቲጀር ነው ማለት ነው ኢንቲጀር ማለት እንግዲህ ከዚህ ቀደም ብዙ ስለምታውቁ ስለ ኢንቲጀር ብዙ ማውራት አይተጠበቅብንም ማለት ነው x cubed is equals to x ብዬርኩኝ then x cubed minus x is equals to 0 ይሆናል ማለት ነው ያ ማለት ነው x ን ወደዚህ በኩል ወሰድኩት ማለት ነው then x ን ኮመን ወስዳለሁ ማለት ነው እዚህ ላይ እንግዲህ x ን ኮመን ወስድ ምንድነው ምክንያቱም ዝም x አለ then x ኔ ጋር ወሰድኩኝ ማለት ነው x ኔ ጋር ወስድ ምን ይመጣልኛል x square minus 1 the whole ብራኬት አደረኩኝና x ና ወጣሁኝ ማለት ነው እዚህ ኳስቱ 0 ብዬ ወሰርኩት ማለት ነው ዘን እዚህ ላይ ከዛ በኋላ ይሄ ማለት ነው የሚለው ነገር ትመለከታላችሁ ማለት ነው ይሄ ማለት ነው x square minus 1 ማለት ነው x plus 1
ታይምስ ኤክስ ማይነስ 1 ማለት ነው። ይሄን እንግዲህ ታውቁታላችሁ ታች ክላስም ኤክስ ስኩዌር ማይነስ 1 ማለት ኤክስ ፕላስ 1 ታይምስ ኤክስ ማይነስ 1 ስለሆነ ልክ በዚህ ፎርም ጻፍኩኝ ማለት ነው። ዘን ሲዘረዘር ምን ይሆናል? ኤክስ ኢንቱ አደረኩኝና ኤክስ ፕላስ 1 ታይምስ ኤክስ ማይነስ 1 is equals to 0 ብዬ ሄድኩኝ ማለት ነው። ዘን እንግዲህ የኤክስን ቫልዩ መፈለግ ነው ማለት ነው። እንግዲህ ይሄ በአጠቃላይ መቼ ነው 0 የሚመጣው ስንል አንደኛው ምንድነው ኤክስ 0 ሲሆን፣ ሁለተኛው ደግሞ ምንድነው የኤክስ ቫልዩ -1 ሲሆን፣ የሁለተኛው ቫልዩ ደግሞ የኤክስ ቫልዩ 1 ሲሆን ማለት ነው። ዘን በሶሉሽን ሴት ይዟል the solution set is what this one ማለት ነው። ያ ማለት the set contains -1, 0, 1 ነው የሚሆነው ማለት ነው። ዘን the number of proper subsetaችን ምን ያክል ነው የሚሆነው የሚለው ነገር ስንመለከት ምንድነው ይመጣልን? number of proper subset እንግዲህ ከዚህ ቀደም እንዳወራ ነው ምንድነው to the power of n -1 ነው ምንለው። ያ ማለት ይሄ n የሚባለው ምንድነው ነምበር ኦፍ ኤሌመንት የሚባለው ማለት ነው። በዚህ ጊዜ ምን ያክል ኤሌመንት ነው ያለው? 3 ኤሌመንት ስለሆነ ያለው እዚህ አሁን በn ቦታ ማንን እንተካለን ማለት ነው? 3ን እንተካለን ማለት ነው። ዘን ቱ ዘ ፓወር ኦፍ n -1 እዚ ኳልስቱ እናደርግና በn ቦታ 3ን እንተካለን። ዘን ሲቀነስ 1 አደረግንና ከ8 ሲቀነስ 1 ማለት 7 ማለት ነው። ስለዚህ እያንዳንዳቸውን ብዘረዝሯቸው ምን ያክል ሳብሴት ምን ያክል ፕሮፐር ሳብሴት አለው ማለት ነው? 7 ይኖረዋል ማለት ነው። ነገር ግን ሳብሴት ብቻ ብንባል ኑሮ ይሄኛው ምን ይሆናል ማለት ነው? 8 ነበር የሚኖረው ማለት ነው። ለምን ብትሉኝ ይሄ -1 የመጣችው ምንድነው? ይሄ ራሱ ሴት ማንኛውም ሴት ለራሱ ፕሮፐር ሳብሴት አይደለም ብለ ስለተነጋገርን ማለት ነው። ነገር ግን ማንኛውም ሴት ግን ለራሱ ሳብሴት ነው። ይሄንን ልብ ብላችሁ ማወቅ ይጠበቅባችኋል ማለት ነው። ስለዚህ to the power of n is equals to ብለን በn ቦታ 3ን እንተካለን። ከዛ በኋላ 8 ነው ይመጣልን ምን ሳብሴት ሲምንባል ማለት ነው። እዚህ ላይ ግን ፕሮፐር ሳብሴት ስለሆነ የተባልነው እዚህ ላይ ምን እናደርጋለን ማለት ነው? ፓወር ኦፍ n -1 is equals to እናደርግና ከ8 ሲቀነስ 1 7 ነምበር ኦፍ ፕሮፐር ሳብሴት ይኖረዋል ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንደዚሁ እንዳይለየን ነው የምንለው ማለት ነው። እናመሰግናለን።